Welcome to this channel. This is General Science Grade 8 Unit 3 Part 1 Classification of Compounds. In this part we are going to see about classification of compounds into two groups which are organic and inorganic. በዚህ ክፍል ኮምፓውንዶችን ወይም ውህዶችን እንከፋፍላቸዋለን organic and inorganic በማለት እንከፋፍላቸዋለን። እንዴት እንደሚከፈሉም እናያለን። ምን እንደሚከፋፍላቸውም እንመለከታለን። በተመሳሳይ በዚህ ግሩፕ ውስጥ ኦርጋኒክ ኮምፓውንድን ለብቻ ነጥለን እንመለከታለን። በዚህም ኦርጋኒክ ኮምፓውንዶች እንዴት ይሰየማሉ፣ ፎርሙላቸው ምን ይመስላል፣ እንዲሁም ኢምፖርታንት የሆኑ ሃይድሮካርቦኖች ከኦርጋኒክ ኮምፓውንድ ውስጥ እንመለከታቸዋለን። We are going to see about alkanes, alkenes and alkynes and also about important organic compounds which are hydrocarbons. ስለሆነም እንድትከታተሉን እንጋብዛችኋለን። ቀጥታ ወደ ትምህርቱ እንሄዳለን። During the later part of 18th century and the early part of the 19th century, chemists began to categorize compounds into two types, organic and inorganic. ባለፉት ምዕት ዓመታት በ18ኛው እና በ19ኛው ክፍለ ዘመን ኬሚስቶች ኮምፓውንዶችን ወይም ውህዶችን በሁለት ቡድን ከፍለው ይመለከቷቸው ነበር። ኦርጋኒክ እና ኢንኦርጋኒክ በማለት ማለት ነው። Compounds obtained from living organisms were called organic compounds and compounds obtained from mineral constituents of the earth were called inorganic compounds. እንግዲህ ህይወት ካላቸው ነገሮች የሚገኙ ውህዶችን ኦርጋኒክ በማለት ህይወት ከሌላቸው ማዕድናትና ሌሎች የሚገኙትን ደግሞ ኢንኦርጋኒክ በማለት ይከፍሏቸው ነበር በዚያ ዘመን የነበሩ ሳይንቲስቶች። በዚያ ዘመን during this early period, chemists believed that a special vital force supplied by a living organism was necessary for formation of an organic compound. Organic compoundን ለመስራት ወይም ለመመስረት vital force ልዩ ኃይል አስፈላጊው ኃይል የሚባል vital force ያስፈልግ ነበረ። ህይወት ካላቸው ነገር የሚገኝ ኦርጋኒክ ኮምፓውንድን ለመስራት ይህ ያስፈልግ ነበረ የሚል ሐሳብ ነበራቸው። ይህ ሐሳብ ቫይታል ፎርስ ቲዮሪ ይባል ነበር። ኦርጋኒክ ኮምፓውንዶችን የምናገኘው ህይወት ካላቸው ነገሮች ብቻ ነው፣ እዛ ውስጥ አለ አስፈላጊው ኃይል ይሉ ነበር። ነገር ግን this concept was disproved in 1828 by German chemist Friedrich Höhler. Höhler prepared urea, an organic compound, from the reaction between solutions of inorganic compounds ammonium chloride and silver cyanide. Höhler የተባለ የጀርመን ሳይንቲስት በ1828 ዓመተ ምህረት ዩሪያ የሚባል ኦርጋኒክ ኮምፓውንድ ከሁለት ኢንኦርጋኒክ ኮምፓውንዶች ከአሞኒየም ክሎራይድ እና ከሲልቨር ሳይኔት ሰራ። ሃውለር መጀመሪያ ሐሳቡ አሞኒየም ሳይኔትን ለመስራት ነበረ። ነገር ግን ያንን በሚያደርግበት ጊዜ አሞኒየም ክሎራይድ እና ሲልቨር ሳይኔትን በማደባለቅ በሂደት ሙቀት አጋጥሞት አሞኒየም ሳይኔቱ በሚሞቅበት ጊዜ ወደ ዩሪያ ተቀየረ። በዚህም ሂደት ከኢንኦርጋኒክ ኮምፓውንዶች ከሁለት ኢንኦርጋኒክ ኮምፓውንዶች ሚክስ ወደ ኦርጋኒክ ኮምፓውንድ ቀየረው። ስለዚህም ቫይታል ፎርስ ቲዮሪ ዲስፕሩቭድ ተደረገ። ምን ማለት ነው? ከኢንኦርጋኒክ ኮምፓውንዶች ኦርጋኒክ ኮምፓውንድ መስራት ተቻለ ማለት ነው። ከዛም በኋላ ቱነር other chemists had successfully synthesized organic compounds from inorganic starting materials. ኢንኦርጋኒክ ከሆኑ ነገሮች በመነሳት ኦርጋኒክ ኮምፓውንዶችን መስራት ሌሎች ኬሚስቶች ጀመሩ ከዛም በኋላ ማለት ነው። ስለሆነም ቫይታል ፎርስ ቲዮሪ አበንደን ተደረገ፣ ተወገደ፣ ተሰረዘ ማለት ነው። ከዚህ በኋላ ቫይታል ፎርስ ቲዮሪ አይሰራም፣ ዲስፕሩቭ ተደረገ ማለት ነው። The terms organic and inorganic continue to be used in classifying compounds, but the definition of these terms no longer reflect their historical origins.
እንግዲህ ኦርጋኒክ እና ኢንኦርጋኒክ በማለት የሚከፋፈሉት ውህዶች አሁንም በኬሚስትሪ የሚሰሩ ናቸው። አሁንም በኬሚስትሪ የምንገለገልባቸው ነገር ግን ታሪካዊ መነሻቸው ግን አሁን ላይ አይሰራም። ምን ማለት ነው? ኢንኦርጋኒክ ኮምፓውንዶች ኦርጋኒክ ኮምፓውንድን መፍጠር አይችሉም የሚለው ነገር አሁን የማይሰራ ሆኗል ማለት ነው። ነገር ግን ክፍፍሉ አሁንም አለ። ነገሮችን ኦርጋኒክን ኢንኦርጋኒክ ብሎ በመከፋፈል በኬሚስትሪ የሚደረገው ጥናት አሁንም እንደቀጠለ ነው ማለት ነው። All organic compounds contain carbon and hydrogen along with other possible elements such as oxygen, nitrogen, sulfur, halogens and phosphorus. Except oxides of carbon, carbonates, hydrogen carbonates, cyanides and cyanates. አምባሮቦ ከዚህ ምን ተረዳለህ? በቀደመው ጊዜ ኦርጋኒክ ኮምፓውንዶች የሚሰሩት ህይወት ካላቸው ነገሮች ብቻ ነበር ተብሎ ይታሰባል። አሁን ግን ከፍሬድሪክ ሆለር በኋላ ኦርጋኒክ ኮምፓውንዶችን ህይወት ከሌላቸው ነገሮች መስራት ተችሏል። በጣም ጥሩ። ምን ማለት ነው? ሁሉም ኦርጋኒክ ኮምፓውንዶች የምንላቸው ካርበን እና ሃይድሮጅን ከኦክሲጅን እና ሌሎች ናይትሮጅን፣ ሰልፈር፣ ሃሎጅን ከመሳሰሉት ጋር ተቀላቅሎ ኦርጋኒክ ኮምፓውንድን ይሰራሉ። ነገር ግን ካርበን ኖሮት ኦርጋኒክ የማንላቸው ኮምፓውንዶችም አሉን። ኦክሳይድስ ኦፍ ካርበን ለምሳሌ ካርቦን ዳይኦክሳይድ፣ ካርቦን ሞኖክሳይድ እነዚህ ኦርጋኒክ ኮምፓውንድ አይባሉ። ሌሎቹም እዚህ ጋር የምንመለከታቸው ሃይድሮጅን ካርቦኔትስ ወይም ካርቦኔቶች፣ ሳይናይድስ ኤንድ ሳይኔትስ በሙሉ ኦርጋኒክ አይደሉም። ኤክሴፕሽኖች አሉ ማለት ነው። በኬሚስትሪ ውስጥ ብዙ ጊዜ ያጋጥማቸዋል። ኤክሴፕሽኖች ይኖራሉ። ምን ማለት ነው? ህጉ ውስጥ ኦርጋኒክ ኮምፓውንዶች በሙሉ ካርበን ያላቸው ናቸው ስንል ካርበን ኖሯቸው ኦርጋኒክ ያልሆኑ አሉ። እነሱ ኤክሴፕሽን ይባላሉ። 4-5 ናቸው። የምንለያቸው ይሆናሉ ማለት ነው። Inorganic compounds are the compounds consisting of mineral constituents of the earth or generally found in non-living things. ህይወት በሌላቸው ነገሮች ውስጥ የምናገኛቸው በአጠቃላይ ሲታይ ኮምፓውንዶች ኢንኦርጋኒክ ኮምፓውንድ እንላቸዋለን ማለት ነው። በአጠቃላይ ሲታይ The term inorganic compound refers to all compounds that do not contain carbon. ካርበን የሌላቸውን ነገሮች በአጠቃላይ ባጭሩ ኢንኦርጋኒክ ኮምፓውንድ እንላቸዋለን። ነገር ግን ካርበን ኖሯቸው ቅድም እንደጠቀስ ነው ኢንኦርጋኒክ ኮምፓውንድ የሚባሉ እንዳሉ መዘንጋት የለባቸውም። ካርቦን ሞኖክሳይድ፣ ካርቦኔት፣ ካርቦን ዳይኦክሳይድ፣ ሃይድሮጅን ካርቦኔትስ የሚባሉ ካርቦን ኮንቴኒንግ ኮምፓውንድስ አሉ። ነገር ግን እነዚህ ኮምፓውንዶች ኢንኦርጋኒክ ውስጥ ነው የሚመደቡት ማለት ነው። እነዚህን በኤክሴፕሽን ትይዛላችሁ። አምባር ብሮ እስቲ አንድ ኤክሰርሳይዝ ልስጥ። ተከታትለህናል አይደል? እስቲ ይህን ኤክሰርሳይዝ ለመመለስ ሞክር። Classify each of the following compounds as organic or inorganic. እንግዲህ እስካሁን ካየው ትምህርት በመነሳት እነዚህን ኦርጋኒክ ወይም ኢንኦርጋኒክ በማለት ትመድባለህ። ይህ ኦርጋኒክ ነው ወይስ አይደለም? ኦርጋኒክ ነው። ምክንያቱም ካርቦን፣ ሃይድሮጅን እና ኦክሲጅን አለው። ይሄ በእኔ እይታ ቅድም ከተናገራችሁት ኤክሴፕሽኖች ውስጥም አይደለም። ስለዚህ ኦርጋኒክ ነው። በጣም ጎበዝ። እስቲ ሌላ ጥያቄ ልስጥህ። ይህስ ኮምፓውንድ ኦርጋኒክ ነው ወይስ አይደለም? ሶዲየም እና ክሎሪን ያዘ። ሶዲየም ክሎራይድ የሚባለው ኮምፓውንድ ኦርጋኒክ ነው አይደለም? ይሄማ ቀላል ነው። ኦርጋኒክ አይደለም። ምክንያቱም ምንም ካርቦን አይታየኝም። በጣም ጎበዝ። ይህስ? ይህም አይደለም። ምክንያቱም ምንም ካርቦን አይታየኝም። ይህስ? ይሄማ ነው። ኦርጋኒክ ኮምፓውንድ ነው። ካርቦን፣ ሃይድሮጅን አለው። ስለዚህ ይሄ ኦርጋኒክ ኮምፓውንድ ነው። ይሄኛውስ? ይህም ኦርጋኒክ ኮምፓውንድ ነው። ካርቦን፣ ሃይድሮጅን አለው። በጣም ጎበዝ። በለራሳ ጨብጭብ እስቲ ደንስ።
ኦርጋኒክ ኮምፓውንዶችና ተያያዥ ጉዳዮችን የሚያጠና ኦርጋኒክ ኬሚስትሪ ይባላል። በአካባቢያችን ብዙ ኦርጋኒክ ኮምፓውንዶች ይገኛሉ። የሰው ልጅና ሌሎች ህይወት ያላቸው ነገሮች በሙሉ ከኦርጋኒክ ኮምፓውንድ የተሰሩ ናቸው። በአካባቢያችን የምንጠቀምባቸው እጅግ በጣም ብዙ ኦርጋኒክ ኮምፓውንዶች ይገኛሉ። ስለሆነም ኦርጋኒክ ኮምፓውንዶች ባህሪያቸውን ማጥናት ያስፈልጋል። ኦርጋኒክ ኮምፓውንዶችን ነጥለን እንመለከታለን። Let's see organic compounds. And in this group we have hydrocarbons. Hydrocarbon is a compound that contains only carbon atoms and hydrogen atoms. ሃይድሮካርበን የሚባሉ የኦርጋኒክ ኮምፓውንድ አይነቶች አሉ። ኦርጋኒክ ኮምፓውንዶች ብዙ አይነት ናቸው። ከነሱ ውስጥ ግሩፕ የተፈጠረለት ለምሳሌ ሃይድሮካርበን የሚባላል። ሃይድሮካርበን ምንድነው? ሃይድሮጅንና ካርበን አተሞች ብቻ የያዘ ነው። ሌሎችን አይቀላቅልም። ከሁለቱ ብቻ የተሰራ we call it hydrocarbons. Hydrocarbons divided into 3 large classes: alkanes, alkenes and alkynes. ሃይድሮካርበኖች 3 ዋና ዋና ክፍሎች ወይም ቡድኖች አሏቸው። አንደኛው አልኬንስ ይባላል። ሁለተኛው ግሩፕ ደግሞ አልኪንስ ይባላል። ሶስተኛው ደግሞ አልካይንስ ይባላሉ። እነዚህን ግሩፖች እንመለከታቸዋለን በዝርዝር። Alkanes. In this group we have formula to follow. Alkanes are hydrocarbons that have the general formula CnH2n plus 2, where n is the number of carbon atoms present. n, for example, we can make it 1, and when n is 1, H will be 2 times n plus 2, which is 4. So when we write it, for example, we are going to have 1 carbon and 4 hydrogen. Carbon CH4 የሚል እንመለከታለን። አንድ ካርበን እና 4 ሃይድሮጅን ያለው ይህ ሃይድሮካርበን አይነት አልኬንስ የሚባል ግሩፕ ውስጥ የሚመደብ ነው። በዚህ ፎርሙላ መሰረት አንድ ካርበን ሲኖርህ እሱን 2 ጊዜ አባዝተህ 2 ትደምርበታለህ። 2 ካርቦንም ቢኖርህ እሱን 2 ጊዜ አባዝተህ 2 ትደምርበታለህ። በዛን ቁጥር የሚያክል ሃይድሮጅን ይኖርሃል ማለት ነው። ለምሳሌ በቀጣዩ ብንመለከት C2H6 2 ካርበን ሲኖርህ በ2 ታባዘዋለህ 4 እንደገና 2 ትደምርበታለህ 6 ሃይድሮጅን ይኖርሃል ማለት ነው። such kind of group or such kind of hydrocarbon are called alkanes. C3H8 3 times 2 will give us 6 and plus 2 will give us 8. So C3H8. This is called also alkanes group. C4H10. This also alkanes group. ፎርሙላውን ልብ ማለት አለባችሁ። አልኬንስ ለመባል የካርበኑ ቁጥር ከሃይድሮጅኑ ጋር የሚለያየው 2 እጥፍ ከተደረገ በኋላ የካርበኑ ቁጥር 2 ሲደመርበት የዚህ ቡድን አልኬንስ ይባላል። ስለዚህ አይታችሁት አንዱን ሃይድሮካርበን አልኬን መሆኑንና አለመሆኑን በዚህ ትለያላችሁ ማለት ነው። When we compare the formulas of CH4 and C2H6, CH4 የነበረ አልኬን እና C2H6 የነበረን አልኬን በሁለቱ መካከል ስንመለከት በአንድ ካርበን እና በሁለት ሃይድሮጅን ይለያያሉ በቁጥር። በተመሳሳይ C2H6 እና C3H8 ተከታታይ ሁለት ሃይድሮካርበኖች የአልኬን ግሩፖች ናቸው። በሁለቱ መካከል አሁንም ያለው አንድ ካርበን እና ሁለት ሃይድሮጅን ነው። ስለዚህም አንድ ካርበን እና ሁለት ሃይድሮጅን CH2 የሚባለው ሜታይሊን ይባላል። ይሄ ሜታይሊን ከአንዱ ኮምፓውንድ ወደ ሌላው ኮምፓውንድ በሜታይሊን ከሆነ ልዩነቱ በCH2 ከሆነ ልዩነቱ እነዚህ አይነት ግሩፖች ምን ይባላሉ? ሆሞሎገስ ይባላሉ። A family of compounds in which each member differs from the next by one methylene. አንድ ሜታይሊን ከሆነ የሚለያዩት CH2 ማለት ነው። በዚህ ቡድን ውስጥ ያሉ በሙሉ ሆሞሎገስ ሲሪየስ ይባላሉ። ሁላችሁም
ላይክ ሼር and subscribe አድርጉ። ዋ ተማሪዎች እስቲ ይህንን ሃይድሮካርበን ተመልከቱት። C5H12 የአልኬን ግሩፕ ይመስላችኋል? እንዴት ትፈትሹታላችሁ? ሌላኛውን ሃይድሮካርበን ግሩፕ እንመልከት። Alkynes, the other types of hydrocarbons. Alkenes are hydrocarbons that have the general formula CnH2n, where n is the number of carbon. እንግዲህ አንድ ካርበን ሲኖረን በሁለት እጥፍ ይሆናል የሃይድሮጅን ቁጥር። እነዚህ አይነት ግሩፖች ደግሞ አልኪንስ ይባላሉ። Alkynes. Okay. In this we can see the example for instance, two carbon. If we have two carbon, we automatically have 2 times 2 4 hydrogen. ስለዚህ C2H4, C3H6, C4H8 እነዚህ ቀላል ኤግዛምፕሎች ናቸው። እነዚህ ቡድኖች በሙሉ we call them alkenes እንላቸዋለን። እነዚህን ደግሞ alkene group ይባላሉ። ስያሜያቸውን በሚቀጥለው ስንጠራ እንዳላወናብዳችሁ ነው። እንመለከት። Alkynes, the other group, the third group of hydrocarbon. Alkynes are hydrocarbons that have the general formula CnH2n-2, where n is the number of carbon. እዚህ ላይ ደግሞ አንድ ካርበን ሲኖረን እሱን በሁለት እጥፍ ካደረግን በኋላ ሁለት እንቀንስበታለን። ሁለት ካርበንም ሲኖረን እሱን በሁለት እጥፍ ካባዛን በኋላ ሁለት እንቀንስበታለን። የዚህ አይነት ፎርሙላ ያላቸውን ሃይድሮካርበኖች አልካይንስ እንላቸዋለን። እንመለከታለን እዚህ ጋር። For example, if we have C2, we have H2. በሁለት እናባዛውና መልሰን ሁለት እንቀንስበታለን። C2 H2 አንደኛው ኤግዛምፕላችን። The other example is C3H4. We multiply 3 by 2, we'll get 6, and we subtract again 2, we are going to have 4. So C3H4, C4H6, such group are called alkynes. እነዚህ ቡድኖች ደግሞ አልካይንስ ይባላሉ ማለት ነው። እንግዲህ አሁን ሃይድሮካርበን ግሩፖችን ካየን ስያሜያቸው እነዚህን C3H4 C2H6 እንዳልኩኝ ስም አላቸው። እነዚህ መጠሪያ ስም አላቸው። እንዴት ስማቸው እንደሚጠራ አብረን እዚህ እንመለከታለን። ስም አጠራራቸው nomenclature ይባላል። naming of hydrocarbons እንመልከት። The name of hydrocarbon is derived from the number of carbon atoms present and the ending it contains suffix. Number of hydrocarbon እንደ prefix እንይዘዋለን። ቅድመ ቅጥያ ከነምበሩ ተነስተን ከዛ ሰፊክሱን የቅጥያውን ደግሞ ግሩፑን which group it is alkyne ነው alkene ነው alkane ነው በሚል ደግሞ ሰፊክሱን ወይም ቅጥያውን ሁለተኛውን ቅጥያ እናገኛለን። በሁለቱን ቅጥያዎች በማዋሃድ ስያሜ እንሰጠዋለን። the names for such hydrocarbons. ኤግዛምፕል እንመልከት። በምሳሌ ስንረዳው የበለጠ ይቀጥላል። ፕሪፊክሱ እንግዲህ ቅድመ ቅጥያው መጀመሪያ የምንቀጥለው ነምበር ኦፍ ካርበን ነው። የነምበር ኦፍ ካርበን ስያሜ ያለው አንድ ካርበን ሲባል ምን ይባላል? ሁለት ካርበን ሲኖረው ስም አለው። እሱን እንመለከታለን ከሚቀጥለው ቴብል ላይ። ቀጥያውን ደግሞ ግሩፑ ላይ እንመድባለን። አልኬን ነው፣ አልኪን ነው፣ አልካይን ነው ብለን እንመድብና ከዛ ውስጥ የመጨረሻውን ቅጥያ እንወስዳለን። ፎር አልኬን ኤን የሚለውን እንቀጥልበታለን። ፎር አልኪን ኢን የሚለውን እንቀጥልበታለን። ፎር አልካይን አይን ወይም ያን የሚለውን እንወስዳለን። ሌትስ ሲ ዘ ኤግዛምፕል። ምሳሌው ላይ የበለጠ ቀላል ሆኖ እናገኘዋለን። ፎር ኤግዛምፕል አንድ ካርበን ያለው ሃይድሮካርበን የመነሻ ስሙ ሜት በሚል ይጀምራል። የሃይድሮጅን ቁጥሩ የትኛውም ይሁን አንድ ካርበን ካለው ሜት እንላለን። ሁለት ካርበን ካለው ኤት እንላለን። የመጀመሪያው ፕሪፊክስ ነው። 3 ካርበን ካለው ፕሮፕ፣ 4 ካርበን ካለው ቡት፣ 5 ካርበን ካለው ፔንት፣ 6 ካርበን ካለው ሄክስ፣ 7 ካርበን ካለው ሄፕት፣ 8 ካለው ኦክት፣ 9 ካለው ኖን፣ 10 ካለው ዴክ። ማንኛውም ሃይድሮካርበን መነሻው በካርቦኑ ቁጥር ስያሜው ይሄ ይሆናል።
እንግዲህ ይሄንን ወስደን እንደገና የትኛው ግሩፕ ነው ብለን ከግሩፑ የመጨረሻውን ስም እያመጣን ስንቀጥልበት ስያሜውን ይሰጠናል። For example, let's see this hydrocarbon C3H8 3 ካርበን አለው ሃይድሮጅን 8 አለው። ይህንን በቅድሙ ስያሜ መሰረት 3 ካርበን ያለው ማንኛውም ነገር ፕሮፕ በሚል ይጀምራል። እዚህ ሰንጠረዥ ላይ እንደምንመለከተው ማለት ነው። ፕሮፕ ብሎ ይጀምራል 3 ካርበን ካለው። ሶ ፕሮፕ ይልና ሃይድሮካርበኑ የትኛው ግሩፕ እንዳለ እንመለከታለን። ስንመለከተው ይሄ C3 times 2 plus 2 የተደረገው የመጀመሪያው አልኬን ግሩፕ ነው። ስለዚህ ኤን የሚለውን እንጨምርበትና ፕሮፕ የሚለው ቃል ላይ ፕሮፔን ይሆናል የዚህ ሃይድሮካርበን ስያሜ። ፕሮፔን we call it ፕሮፔን። ከሁለቱ ከነምበር ኦፍ ካርበን እና ከሃይድሮካርበን ግሩፑ ተወስዶ ስያሜው ይሰጣል። ሌላ ምሳሌ C4H8 C4 ያለው የትኛውም ሃይድሮካርበን የመነሻ ስሙ ቡት ይባላል። ከቅድሙ ሰንጠረዥ እንደምንመለከት ቡት H8 ነው። H8 ከሆነ C4 ከሆነ ቀጥታ 2 መልቲፕሊኬሽን የተወሰደው ማለት ነው። C4 times 2 H8 ሆነ ማለት ነው። ስለዚህ ይሄ ግሩፕ ደግሞ አልኪን የሚባለው ጋር ነው። አልኪን ከሚለው ደግሞ ኢን የሚለውን እንወስዳለን ማለት ነው። therefore the name will be butene ይሆናል። butene. You see, we have but from 4 carbon and in from alkene group and the name will be butene. So C4H8 butene ተብሎ ይሰየማል። ስለዚህ ሁሉም ሃይድሮካርበኖች በዚህ መንገድ ስያሜ ይሰጣቸዋል ማለት ነው። እናንተም የትኛውንም ሃይድሮካርበን በዚህ መንገድ መሰየም ትችላላችሁ ማለት ነው። So አሰያየሙን ሃይድሮካርበን ግሩፖቹን ከተመለከትን uses of common organic compounds ከነዚህ ውስጥ ኦርጋኒክ ኮምፓውንዶችን አይተናል። ጥቅሜታዎችን እንመለከታለን። በእኛ ዙሪያ በኑሯችን ከፍተኛ ጥቅም የሚሰጠን ሃይድሮካርበን ነው። በአብዛኛው ኦርጋኒክ ኮምፓውንድ ከህይወት ካላቸው ነገር የሚገኝ ስለሆነ ከነዛ ለሰዎች በምግብነት በኃይል ምንጭነትና በተለያዩ ሁኔታዎች ከፍተኛ ጥቅም የሚሰጡን ኦርጋኒክ ኮምፓውንዶች ናቸው። ከነዛ ውስጥ የተወሰኑትን እንመልከት ለመነሻ ያክል። Many organic compounds are very useful in our daily life. The most common examples are the following. Methane. Methane ለምሳሌ CH4 አንድ ካርበን 4 ሃይድሮጅን። ሚቴን የተባለበት ስያሜውን በዚሁ ብትመለከቱ ባለ አንድ ካርቦኖች በሙሉ ሲጀመሩ ሜት የሚል ቅጥያ ይኖረዋል ብለናል። ቅድም አይታችኋል። ይሄ ደግሞ አንድ ሲባዛ በሁለት ተደርጎ ሲደመር 2 ተደርጎ የመጀመሪያው ግሩፕ አልኬን ግሩፕ ስለሆነ ሜቴን የሚል ስያሜ እንደወሰደ ማየት ትችላላችሁ። ሜቴን ሃይድሮካርበን ነው። ከፍተኛ ጥቅም አለው። ሜቴን is used primarily as a fuel for cooking, heating and generating electricity. የኤሌክትሪክ ኃይል ለማመንጨት ለማብሰያና ሙቀት ለማግኛ ከፍተኛ ጥቅም የሚሰጠን የኃይል ምንጫችን ነው። ከፍተኛ የኤነርጂ ሽፋን የሚያደርግ ለሰው ልጆች ከፍተኛ አገልግሎት የሚሰጥ የሃይድሮካርበን አይነት ነው። Methane is the main constituent of biogas that is used as a domestic fuel. ሜቴንን ከባዮጋዝ ነው የምናገኘው። ባዮጋዝ የሚለው አንደኛው ግብአቱ ወይም የተሰራው ከሚቴን ነው። ብዙ ጊዜ ዶሜስቲክ ፊውሎች ሚቴን አላቸው። ለምሳሌ ኩበት ስናቀጣጥል ሚቴን ይለቃል። ሌሎች አሁን በፋብሪካም ደረጃ ሚቴን ይመረታል። ሚቴን ኢነርጂ የሚሰጥ ከፍተኛ ጠቃሚ የሆነ ሃይድሮካርበን ነው፣ ኦርጋኒክ ኮምፓውንድ ነው ማለት ነው። ቀጣዩ ፕሮፔን ነው። ቅድም እንዳያችሁት ይህንንም ስያሜ አብረን ማየት እንችላለን። ፕሮፕ የሚለው ባለ 3 ካርበን ስያሜዎች ሲሆን ይሄ ደግሞ 3 እጥፍ ተደርጋ ስለሆነ ኢን ግሩፕ ስለሆነ ፕሮፒን ኤንድ ቡቴን። ቡቴን ደግሞ C4 ታይምስ H10 ተደርጎ ስያሜ የተወሰደ ስለሆነ ይሄንንም አንድ ላይ ማየት ትችላላችሁ። The mixture of propane butane is compressed at a moderate pressure and stored in a steel cylinder. ፕሮፔን እና ቡቴን አንድ ላይ ሚክስ ተደርገው በሲሊንደር ይካሄዱና ቡታ ጋዝ ብለንኛ በተለምዶ የምንጠራው
የማብሰያ የሲሊንደር እያለን የምንጠራው የማብሰያ ኩኪንግ ኤንድ ሂቲንግ ጋስ የሚሰጠን ወሳኝ ጠቃሚ ሃይድሮካርበን ወይም ኦርጋኒክ ኮምፓውንድ ነው። One of the main uses of ethane is to produce oxyacetylene film, which is used in the cutting and welding of steel and iron. ይሄ ደግሞ ኢታይን የሚባለው በጣም ጠቃሚ የሆነ ጋስ ለመበየድ በተለያየ ጋራጆች ወይም በተለያየ ኢንዱስትሪዎች የምንጠቀምበት ብረትን ለመቁረጥና ለመበየድ የምንጠቀምበት የሃይድሮካርበን አይነት ነው። ወሳኝ ኦርጋኒክ ኮምፓውንድ ነው ማለት ነው። ሌላው ኢታኖል ነው። ለኛ ለኑሯችን ቅርብ የሆነ የኦርጋኒክ ኮምፓውንድ አይነት ነው። ኢታኖል ወይም ኤታይል አልኮሆል የሚባለው የኦርጋኒክ ኮምፓውንድ አይነት በጣም ቅርብ ነው ለኛ። ኢታኖል used in intoxication ingredient of many alcoholic beverages such as beer, wine, ጠላ፣ ኡዞ፣ ጠጅ እነዚህ በቅርበት የምናውቃቸው የመጠጥ አይነቶች አልኮል መጠጥ የሚባሉት ማለት ነው። በውስጣቸው እንዲያሰክሩ የሚያደርገው ወይም አልኮሆል ኮንቴንት እንዲኖራቸው የሚያደርገው ይህ ኢታኖል የሚባለው በውስጣቸው ስላለ ነው። በቢራ በወይን እና በመሳሰሉት የአልኮል መጠጦች ውስጥ እናገኘዋለን ይህንን ሃይድሮካርበን። ስለዚህ ፋብሪካዎች በከፍተኛ ሁኔታ ይጠቀሙበታል። በተመሳሳይ ይህ ሃይድሮካርበን በክሊኒኮች በሳኒታይዘር ላይ በቁስል ማጽጃ ላይ እንዲሁም አሴቲክ አሲድ ለመስሪያ የምንገለገልበት ጠቃሚ ጠቃሚ ኦርጋኒክ ኮምፓውንድ ነው ማለት ነው። ኢታኖይክ አሲድ ወይም አሴቲክ አሲድ ይሄኛው ሌላኛው ኦርጋኒክ ኮምፓውንድ ነው። ቬነጋር ላይ እናገኘዋለን። አቼቶ እያለን ወይም ቆምጣጤ ብለን የምንጠቀማቸው በቤት ውስጥ በፍሌቨሪንግ ኤጀንት እና በዲስኢንፌክታንት ወይም የተወሰኑ ጀርሞችን ይገልልናል ብለን የምንጠቀመው በቤታችን የምንጠቀመው ሰላጣ ስንሰራ እና ሌሎች ነገሮች ላይ የምንጠቀመው ቬጂቴብሎች ላይ የምናደርገው ነገር ነው። ይሄም ጠቃሚ የኦርጋኒክ ኮምፓውንድ አይነት ነው ማለት ነው። ሌላኛውና ወሳኙ ጠቃሚ ኦርጋኒክ ኮምፓውንድ we call it ፎርማሊን። ፎርማሊን ማለት ፎርማልዲሃይድ የተባለው ኦርጋኒክ ኮምፓውንድ በውሃ ውስጥ ዲዞልቭ ሲያደርግ በውሃ ስናሟሟው ወይም ስንበጠብጠው ፎርማሊን ይሆናል። ፎርማሊን contains 40% by volume of formaldehyde. ፎርማልዲሃይድን 40% የያዘ ሌላው በውሃ የተበጠበጠ ፎርማሊን ከፍተኛ አገልግሎት ይሰጠናል። ለምሳሌ ፎርማሊን is used for the preservation of biological specimen because it makes protein hard and insoluble. biological specimen ለባዮሎጂ ለረጅም ጊዜ እንዲቆዩልን የምንፈልጋቸው ፕሮቲን ያላቸው የአካል ክፍሎችን የሰዎችን የእንስሳትን የመሳሰሉትን ፕሪዘርቭ ለማድረግ ለረጅም ጊዜ ለማቆየን ፎርማሊን በጣም ጠቃሚ አገልግሎት የሚሰጠን የኦርጋኒክ ኮምፓውንድ አይነት ነው። እዚህ ላይ ቶፒካችን ያበቃል። ኦርጋኒክ ኮምፓውንዶችን ምልከታ በቀጣይ የዚህን ቻፕተር ሁለተኛ ክፍል ኢንኦርጋኒክ ኮምፓውንዶችን እንመለከታለን። መልካም ጊዜ